ልደቱና ጃዋር ስለ መስከረም 30 ምን ብለው ነበር? ምን ሆኑ? የመስከረም 30ው መንግስት አይኖርም ቀጠሮ ውሃ በላው ይሆን? መስከረም 30ን በአንድ ሰዓት የሚያሻግር ምድራዊ ኃይል የለም ያሉት አቶ ጃዋር መስከረም 30 የመንግስት ኮንትራት ይጠናቀቃል ያሉት አቶ ልደቱ ሰላም ጤና ይስጥልን ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ አንጋፋው ፖለቲከኛ አቶ ልደቱ አያሌው በትላንትናው ዕለት ማለትም ሐምሌ 18 ቀን 2012 ዓ.ም ተመረጠ በፖሊስ ቁጥጥር ስር መዋላቸው ታውቋል አቶ ልደቱ ተጠርጥረው በቁጥጥር ስር ይዋሉበት ምክንያትም ከድምጻዊ ሐጫሉ እንዲሳ ግድያ ጋር በተያዘም በተነሳው አለመረጋጋት በቢሾፍቱ ከተማ በጥብጡን በገንዘብ ደግፈዋል በሚል ነው አቶ ልደቱ በደብረ ዘይት ወይንም ቢሾፍቱ ከተማ መኖሪያቸውን ያደረጉ መሆኑን መረጃዎች ያመለክታሉ በፌደራል ፖሊስ በቁጥጥር ስር ከዋሉ በኋላ ለኦሮሚያ ፖሊስ ተላልፎ መሰጠታቸው ታውቋል ምክንያቱ ደግሞ የተጠረጠሩበት ጉዳይ የፍርድ ቤት ትዛዝ ይወጣባቸው በዚያው በቢሾፍቱ ከተማ ፍርድ ቤት በመሆኑ ነው አቶ ልደቱ ረዘም ላለ ጊዜ ከፖለቲካው ዓለም ራሳቸውን አግልለው ቆይቷል ሆኖም ለውጡን ተከትሎ በተለይ ከ2012 ሀገራዊ ምርጫ ጋር በተያዘም ምርጫው መራዘም አለበት የሚል ጽኑ አቋም ይዘው ምርጫ ቦርዱንና ገዢ ፓርቲን በያዙት አቋም ሲሞግቱ ከርመዋል በጊዜው የሀገሪቱ ነባራዊ ሁኔታ ምርጫ ለማካሄድ አይመችምና ምርጫው መራዘም አለበት በማለት ሽንጣቸውን ገትረው ሲሟገቱ የነበሩት አቶ ልደቱም የኮሮና ወረርሽኝ በሀገር አቀፍ ደረጃ ተከስቶ ምርጫ ቦርድ ምርጫውን ማካሄድ እንደማይችል ከገለጸ በኋላ ግን ሁሉንም ፓርቲዎች ባሳተፈ መልኩ አንድ የሽግግር ሂደት መፈጠር አለበት የሚል ከረር ያለ አቋምን ይዘው በቃሉ ይህንንም ሐሳባቸውን አሉ ባሏቸው የሚዲያ ተቋማት ሁሉ ሲያስተጋቡ ከርመዋል የሐሳባቸው ሁነኛ ማጠንጠኛ ደግሞ ከመስከረም 30 2013 በኋላ አሁን በስልጣን ላይ ያለው መንግስት በስልጣን ላይ ለመቆየት ምንም አይነት ህጋዊም ሆነ ፖለቲካዊ መሰረት የለውም የሚል ነው አቶ ልደቱ በዚህ ሐሳብ ቁርጠኛ አቋም ይዘው ሐሳባቸውን በማስረዳት ሰፊ እይታ ያገኙት የዛሬ 2 ወር ከጃዋር መሐመድ ጋር በኦኤምኤን ቴሌቪዥን ጣቢያ በቀረቡበት ወቅት ነበር ያን ጊዜ ሁለቱ ፖለቲከኞች መንግስት በኮሮና ምክንያት ምርጫውን ካራዘመ ሌሎች የሀገሪቱን የፖለቲካ ኃይሎች ባሳተፈ መልኩ የሽግግር መንግስት ማቋቋም አለበት በሚል ሐሳብ ማጠንጠኛ ነበር የተዋዩት ነገርየው በሁለቱም ፖለቲከኞች ከረር እያለ የመጣው በለቱ አወያዩ ጋዜጠኛ ለመዝጊያ ሐሳብ እንዲሆን ለሁለቱ ጩም አንዳንድ ድድልስታችሁና ሐሳባችሁን ቋጩ ባለበት ወቅት ነው አወያዩን በለቱ እንደሚል ሐሳብ ወረወረ ተቋማዎች እንዴት እንሻገር በሚለው ጉዳይ ላይ አማራጮች አሏችሁ በአንጻሩ መንግስት የመስማት ባህሪና ታሪክ እንደሌለው ይታወቃል አሁን እናንተ ያቀረባችሁትን ሐሳብ መንግስት ባይቀበል ምን ታደርጋላችሁ ምንስ ሊከተል ይችላል ጥያቄው አደገኛ ነበር ለዚህ አደገኛ ጥያቄ ምላሽ ይሰጡ ዘንድ በዚህ ወቅት የመጀመሪያ ዕድል የተሰጠው ለአቶ ልደቱ ነበር አቶ ልደቱም ደልደል ኮስተር ብለው መራቃቸውን በመዋጥ መልሳቸውን አስተካክለው ሐሳባቸውን እያደረጁ መመለሱን ተያዙት በጊዜውም እንዲያሉ እኔ የምመኘው ገዢ ፓርቲ ያቀረበውን አማራጭ ሐሳብ እንዲቀበል ነው እሱ ይህንን ሐሳብ በመቀበሉ ማንንም ተሸናፊ አይሆንም ሁላችንም አሸናፊ እንሆናለን ዝርዝር የሆነ ጉዳይ ውስጥ እንግባ ከተባለ ገዢ ፓርቲ ተጠቀማል በያስባለው ካሉ በኋላ ብልጽግና እነሱ ያቀረቡትን ሐሳብ ባይቀበል በምን መልኩ ተሽመድምዶ ከፖለቲካው ጨዋታ ውጪ እንደሚሆን ቀን ቆርጠው ከጨዋታው ውጪ የሚሆንበትን ሐሳብ ሰነዘሩ እንዲህ በማለት አሁን ጥያቄውን ካልተቀበለስ የሚለው ጉዳይ ነው ቀደም ብዬ እንደገለጽኩት ይህንን ሐሳብ የመቀበልና ያለመቀበል ጉዳይ ከመስከረም 30 በኋላ የተለየ ቦታ የለውም ብልጽግና አንድ ፓርቲ ነው አብዛኛው በኢትዮጵያ እንቅስቃሴ እያደረገ ያለው የፖለቲካ ኃይል የሀገሪቱ ችግር እንዴት ይፈታ የሚለው ጉዳይ ላይ አንድ ስምምነት ላይ ከደረሰ በቃ ብልጽግና ማለት አንድ ፓርቲ ነው ከዚያ በኋላ ሌሎች ተቋማዎች የደረሱበትን አንድ ስምምነት የመጋራትና ያለመጋራት ጉዳይ የሱ ጉዳይ ብቻ ነው የሚሆነው ካሉ በኋላ ስለዚህ ይሄ ማለት ምን ማለት ነው በማለት ሐሳባቸውን ለጥጠው ወደ ማብራራቱ ገቡ ያ ሐሳብ ሲብራራ አሉ አቶ ልደቱ ብልጽግናን አካተን እናስብ ያልነውን መፍትሄ አሱም ሳይኖር ወደ ተግባር መለወጥ የሚያስችለንን እቅድ ማሰብ አለብን ማለት ነው ይሄ በጣም መጥፎ አማራጭ ነው ምክንያቱም በስልጣን ላይ ያለ መንግስት ማለት ቀላል ነገር አይደለም ብዙ ነገር የተቆጣጠረ ነው ወነት እንነጋገር ከተባለ ይሄ መንግስት ችግር መፍጠር ከፈለገ ብዙ ነገር ማድረግ ይችላል እኛ በዚህ ሀገር እንደዚህ አይነት ችግር እንዲፈጠር ፍላጎቱ የለንም ሀገሪቱ አሁን ባለችበት ቁመና እንደዚህ አይነት ቀውስ ማስተናገድ አትችልም ግን ደግሞ በተለመደው የገዢ ፓርቲ አካሄድ ከሆነ ባልተገባ መንገድ እየተከደ እንደሆነ በደንብ ምልክቶቹን እያየን ነው
ብልጽግና ይህንን ነገር በእንቢታ የሚቀጥልበት ሆነ ሁለት ነገሮች ወሳኝ ናቸው ይያስባሉ። አንደኛው ሌላው የፖለቲካ ኃይል ነው። ይሄ ተቋማዊው የፖለቲካ ኃይል ሰብሰብ ብሎ ወደ አንድ ስምምነት ከመጣ ይህ ችግር በግማሽ ይፈታል። ወደረንም ጠላንም ብልጽግና ፓርቲ ያንን ውሳኔ ከተቋማዊዎች ጋር ይጋራል ወይም የራሱን አቋም ይወስዳል። ከተቋማዊዎች ባሻገር እዚህ ጋር ሌላኛው ወሳኙ አካል ህዝቡ ነው። ህዝቡ ከዚህ በኋላ ይህንን ጉዳይ በጥንቃቄ መከታተል አለበት። አሁን እየተነጋገርንበት ያለው ጉዳይ የማንም ጉዳይ አይደለም፣ የህዝቡን ጉዳይ ነው። ስለዚህ ዋናው ባለቤት ህዝቡ ነው። ህዝቡ ከመስከረም 30 በኋላ ይሄ መንግስት በስልጣን ላይ የሚቆይበት ምንም አይነት ህጋዊም ሆነ ፖለቲካዊ መሰረት የሌለው መሆኑን በሚገባ ማወቅ አለበት በማለት ህዝቡ ከመስከረም 30 ቀን 2013 በኋላ ለመንግስት አልገዛም ብሎ አንቢታውን እንዲገልጽ ማሳሰቢያቸውን ሰጡ። አቶ ጆዋር ያቶ ልደቱን ሐሳብ ተንተርሰው ቀጠሉ። መንግስት እኛ ቀረብነውን የሽግግር ሐሳብ እንቢ ማለት አይችልም ሲሉ ምላሻቸውን ጀመሩ። የአቶ ጆዋር ማብራሪያ ቀጠለ። ጤነኛ ከሆኑም እንቢ ላሉ ብዬ አላስብም። ይሄ ፓርቲ ለ29 ዓመት በስልጣን ላይ ያለ ፓርቲ ነው። ለመጀመሪያዎቹ 27 ዓመታት ከፍተኛ አምባገነናዊ አገዛዝ የነበረና የቅቡልነቱም ጉዳይ በእጅጉ ወረደ ብሎም በህዝብ አመጽ ከሽፎና ተሽመድምዶ እጅ የሰጠ መንግስት ነው። ከዚያ በኋላም እለወጣለው ብሎ አዳዲስ አመራሮችን ወደፊት በማምጣት የሁለት ዓመት የሽግግር ጊዜ እንዲራዘምለት የጠየቀ መንግስት ነው። ስተቶቹና አካሄዶቹ በሙሉ ትክክል እንዳልነበሩ ከዚያም አልፎ ቶርቸር ሲያደርግ እንደነበርም ጭምር በይፋ ያመነ ስርዓት ነው። ያለው የቅቡልነት ጉዳይ በእጅጉ ወረደ ነው። ባለፉት ሁለት ዓመታት ደግሞ ሀገር ለማሻገር የተባለው ቃልና መጀመሪያ አካባቢ የታየው የፖለቲካ ምህዳሩን የማስፋት ሂደት እየጠበበ ሄዷል። ይህ ፓርቲ አሁን ባለው አካሄድ ህዝባዊ ቅቡልነቱ ወይም ፖፑላር ሌጂትመሲው ወደ ኔጌቲቭ እየገባ ያለ ፓርቲ ነው። ህዝባዊ ቅቡልነቱ በዚያ ደረጃ ቀውስ ውስጥ ያለ ህገ መንግስታዊ ቅቡልነቱን ጥያቄ ውስጥ የሚከት እርምጃ ከወሰደ ከፍተኛ አደጋ ስለሚኖረው ወደዛ ሄዳሉ በያላስብም። እኔና ልደቱ ተነስተን ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር ራሳችንን የማንለው ብንልም እንኳን ሰው ከቁም ነገር የማይከተው ወረቀቱ ወይንም የህገ መንግስቱ ቅቡልነት ስለሌለን ነው። ከመስከረም 30 በኋላ ግን እዚህ ሀገር ውስጥ አንዱ ፓርቲ ከሌላኛው ፓርቲ በበለጠ ሀገር የማስተዳደር ህጋዊ ቅቡልነት ወይም ሌጂትመሲ አይኖረውም። ብልጽግናዎች ይሄ ትልቅ አደጋ እንደሆነ መረዳት አለባቸው። በነገራችን ላይ ጥርጣሬያቸው ከፖለቲካ ፓርቲዎች ብቻ ይመስለኛል። ይህ ትክክል አይደለም። ከመስከረም 30 በኋላ መከላከያም ፖሊስም ዜጋም ለመንግስት አይታዘዝም። ከትግራይ ጋር ያለውን ችግር እያየን ነው። ይሄ ጉዳይ ወደ ሌሎች ክልሎች ይዛመታል። ያንተ ስልጣን ላይ መቆየት ከመስከረም 30 በኋላ ህጋዊ ከለላ እስከሌለው ድረስ ሌላው ያንተን ትዕዛዝ እንዲቀበል የምታደርግበት ምንም አይነት ምክንያት አይኖረውም በማለት መንግስትን አትታዘዙ ጥሪያቸውን ለህዝቡ፣ ለመከላከያውና ለጸጥታ ኃይሉ ሳይቀር አስተላለፉ። በጊዜው አቶ ልደቱ በመዝጊያ ማብራሪያቸው ህዝቡ ይህንን ከተረዳ ይህንን የኛን አቋምና አማራጭ ሐሳብ መደገፍ መቻል አለበት። በመሆኑም በአንድ በኩል ተቋሚ ፓርቲዎች መግባባት ላይ መድረስ በአንድ ሐሳብ መቆም ከቻሉ፣ በሌላ በኩል ይህን ሐሳብ ህዝቡ ከደገፈው እኔ ይህንን የሽግግር ሐሳብ የብልጽግና ፓርቲ መቀበልና ለመቀበል ብዙም ችግር ያለው አይመስለኝም። አሁን ጆዋር እንዳለው ብልጽግና ፓርቲ ይሄ ችግር ባጭር ጊዜ ወዴት ደረጃ ሊሸጋገር እንደሚችል ቆም ብሎ ማሰብ መቻል አለበት። ቀውስ ሊፈጠር ይችላል። አሁን እንዳገር በምንም ተአምር ወደ ሌላ ቀውስ ውስጥ ልንገባ የምንችልበት ሁኔታ ውስጥ አይደለም ያለ ነው። አሁን መንግስት የተለመደውን የፖለቲካ ጨዋታ ማቆም ነው ያለበት። በበቀደሙ የፖለቲካ ፓርቲዎቹ ውይይት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ እና አቶ መለስ ዜናዊ ሲጫወቷቸው የነበሩትን አይነት የተበላበት የፖለቲካ ጨዋታ ሲጫወቱ አይቻለሁ፣ ይህ አያዋጣም በማለት ሐሳባቸውን ደመደሙ። የዚያ ስቱዲዮ የሁለት ፖለቲከኞች የውይይት ምሽት በዚያው ሰሞን በሰፊው የብዙዎች መነጋገሪያ ሆኖ ከረመ። ማህበራዊ ሚዲያዎች ተቀባበሉት፣ ሐሳቡም በሰፊው ተራገበ። ከሁሉም በላይ አቶ ልደቱ ከሬዲዮ እስከ ቴሌቪዥን ጣቢያዎች ብሎም በተለያዩ ማህበራዊ ሚዲያዎች ሳይቀር እየቀረቡ አለኝ ያሏቸውን አማራጭ ሐሳቦች በሰፊው አስረዱ። ሌሎች ፓርቲዎችም ሐሳባቸውን ገዝተው ከሳቸው አስተሳሰብ ጋር ሐሳባቸውን በማቀናጀት መንግስትን ከመስከረም 30 2012 በኋላ ሰንገው በመያዝ መተንፈሻ እንዲያሳጡት መወትወቱን ተያዙት። አቶ ልደቱ ሻም 274 በሚል ርዕስ የተጻፈ ሰነድ ማዘጋጅተው
አሰራጩ። ሰነዱ በዋነኝነት አሁን በስልጣን ላይ ያለው መንግስት ከመስከረም 30 ቀን 2013 በኋላ ያለው ኮንትራት የሚያበቃ መሆኑንና ከዚያ በፊት ግን የግድ ፖለቲካዊ መፍትሄ መፈለግ ያለበት መሆኑን የሚያሳስብ ነው። አቶ ልደቱ በዚሁ ሰነዳቸው የመጀመሪያው በስልጣን ላይ የሚገኘው መንግስት ከመስከረም 30 ቀን 2013 ዓመተ ምህረት በኋላ በህገወጥ መንገድ በስልጣን ላይ እንዳይቀጥልና ምርጫው የሚካሄድበትን ጊዜ ብቻውንና የራሱን መጻይ ስልጣን በሚያረጋግጥ መልኩ እንዳይወስን የሚያደርግ ሰላማዊና ህጋዊ ትግል ማድረግ ይገባል። ምክንያቱም በተጨበረበረ ምርጫና በአፈና ድርጊት ለ29 ዓመታት በስልጣን ላይ የቆየው ገዢው ፓርቲ ከንግዲ በሌላ ማናቸውም አሳማኝ ያልሆነ ሰበብና ምክንያት በስልጣን ላይ እንዲቀጥል ሊፈቀድለት አይገባም ሲሉ የትግል ጥሪያቸውን ያቀርባሉ። አቶ ልደቱ ሐሳባቸውን በመቀጠልም ገዢው ፓርቲ በአሁን ወቅት ስልጣኑን በኃይል ለማስቀጠል እያሳየ ያለው አስፈሪ አዝማሚያ ኮዲው አደብ እንዲገዛ ካልተደረገ በአጭር ጊዜ ውስጥ ወደ ለየለት አምባገነናዊና ጨፍጫፊ ኃይል ሊቀየር እንደሚችል አጠራጣሪ አሁንም ሳይቃጠል በቅጠል እንዲሉ አደጋውን ኮዲው ለመቀልበስ መሞከር ለሀገሪቱ ሁሉና እጅግ ጠቃሚና አስፈላጊ እርምጃ ይሆናል በማለት በዚሁ ሰነድ ላይ ጥሪያቸውን ያስተላለፉበት ሁኔታ ነበር። አቶ ልደቱ በጊዜው ሐሳባቸው ተቀባይነት አግኝቶ መንግስትን ማገዳደር ይቻል ዘንድ ለበርካታ ፖለቲካ ፓርቲዎች ጥሪ ቢያቀርቡም ብዙም ፍሬ ሊያፈራላቸው አልቻለም። ከአብንስኮ ነግ ብሎም በእስክንድር ነጋ የሚመራው ባልደራስ ሳይቀር የሳቸውን ጥሪ ሳይቀበሉት ቀሩ። ሐሳባቸውን በመቀበል ከመነሻው ጀምሮ የገፉበት ኢንጂነር ይልቃል ጌትነት ነበሩ። ኢንጂነር ይልቃል የኢትዮጵያ ሀገር አቀፍ ንቅናቄ ወይም ኢሃን የሚል ፓርቲ ከመሰረቱ በኋላ ከአቶ ልደቱ ኢዴፓ ፓርቲ ጋር ጥምረት እንዲፈጠር አድርገው ነበር። ይህም ጥምረት አብሮነት ለኢትዮጵያ ፌደራላዊ አንድነት ወይም አጠር ብሎ ሲጠራ አብሮነት የሚል ጥምረት ነበር። ሆኖም የኢንጂነር ይልቃል ፓርቲ ኢሃን ተገቢውን የፓርቲነት መስፈርት አላሟላም በሚል በምርጫ ቦርድ በኩል ከፓርቲዎች ዝርዝር ውስጥ እንዲሰረዝ መደረጉ የሚታወስ ነው። ኢንጂነር ይልቃልም በቁጥጥር ስር ውለው በተጠረጠሩበት ወንጀል ክስ ተመስርቶባቸዋል። ሰናይ ጊዜ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ